ታታኒ ማስገብቻ ታማራ እነዚህን ደግሞ ተመልከቱልኝ ምን እያደረጉ እንደሆነ። ረበረው ስራ ነው ያዛችሁኝ ተውቄ ወለታችሁ መሰለኝ። ስለ ሰላም ተስፋዬስ ምንድን ነው እየተካሄደ ያለው? የሰላም ተስፋዬ ወሬ። ሰላም ሰላም፣ እንዴት ናችሁልኝ ውድ አመሩ ሀንቸት የመን ተመልካቾቼ? አማን ነው? ሁሉ ሰላም? ሳምንቱ እንዴት አለፈ? አሪፍ ነበር ብዬ ተስፋ አለኝ። የሳምንቱን ቪዲዮዎች ይዤ መጥቻለሁኝ። ከእናንተ የሚጠበቀው ለቻናሉ አዲስ ከሆናችሁ ቻናሉን ሰብስክራይብ ያደረጋችሁ ቤተሰቦቻችንን መቀላቀል ነው። እንዲሁም ደግሞ የደወል ምልክት በመጫን ሁሌ የምሰራቸው ቪዲዮዎች ለእናንተ እንዲደርስ ማድረግ ትችላላችሁ። ሁላችንም ላይክ አድርገን እንጀምራለን። ይመቻችሁ፣ ወደ ቪዲዮቻችን እንገባለን። ቪዲዮቻችን ላይ መጀመሪያ ልነግራችሁ የምፈልገው ነገር ሰላም ተስፋዬ ምንድን ነው የሆነችው? ምን እየሆነች ነው? ምን እየተካሄደ ነው? ነው ከአዲስ ዓመት በኋላ ሪያክሽኗ ሁሉ ትንሽ የተረበሸ ነገር ነው እና ምንድን ነው የምለቀው ቪዲዮዎቹን ምንድን ነው የሚለውን ነገ ቃል እገባላችኋለሁ። ነገ በደንብ ጥናት አድርጌ በደንብ ተንትኜ አቅርብላችኋለሁ። የሰላም ተስፋዬ ጉዳይ ማለት ነው። ግን እንደዚህ አይነት ቪዲዮዎች አብዝታለች። እንደዚህ አይነት ጠፍነጠፍ ብዬ ሙቀት ሰንጋ ሸማትሎች ጥዬ አለት ለቧ ቀስ በቀስ ተርታ አገኘኋት የማታ የማታ እንደ ተመኘኋት አገኘኋት ሮጠው ያገኙት ከሞራ ተናቀው ግሩም ነው ድንቅ ነው በጣም ላወቀው እኔም ተስፋ ሳልቆርጥ ሮጫ ሯሩቼ ሸጋሎ ጋገኘው ሞቼ ተሟሙቼ እንግዲህ ሰላም ተስፋዬ በሰሞኑ በአንድ ዩቲዩብ ቻናል ላይ አንድ ቃለ ምልልስ አድርጋለች። እጭ እዚህ ቤት መስራት ራሱ እያስጠላኝ ነው። አሁንስ በዛ። የኔ ሰዎች በየቀኑ ይሳሳማሉ። ሰው አለ የለም አይሉ። ሰዓትና ጊዜ ራሱ የላቸው። በየሳሎኑ፣ በየማኝታ ቤቱ፣ በየመጸዳጃ ቤቱ እነሱ ሲሳሳሙ ነው ማገኛቸው። እነሱ በተሳሳሙ እኔ ልሳቀቅ እንዴ? አንዳንዴ ምግብ እየሰራች ይመጣና እኔ ልሳምሽ ይላታል። ከዛ እነሱ ይሟጠጣሉ። እኔ ደግሞ እነሱ ሲሳሳሙ ያለ ማየት ብዬ ዝም ብዬ ምንም ሳልፈልግ መሳቢያ ከፍታለሁ። ማንኪያና ሹካ አንድ ላይ አጋጫለሁ። እኔ ሄዳ አለብኝ እንዴ? እኔ እኮ በጣም ምስኪን ልጅ ነበርኩ፣ በጣም አይናፋር ነበርኩ። አሁንማ አይን ፈጣጣ ሆኛለሁ። በፊት ቴሌቪዥን ላይ ራሱ ሲሳሳሙ ምናምን ካየሁ ወይኔ ሲያስጠሉ ብዬ አይኔ ነበር የምዘው። አሁን አይን ፍጥጥ እርስ ግጥጥ ይስማታል ወይስ አይስማትም ብዬ ፍጥጥ ብዬ ነው የማየው። ወይኔ ደግሞ እኮ ወጣት ቢሆኑ እኮ ምንም ችግር የለም፣ ወጣት ቢሆኑ ጊዜያቸው ነው ምናምን ብዬ አስብ ነበር። እነዚህ ሼባ ሆኖ እንደዚህ ጭራሽ ሼባ ከወጣት እኮ ባያሰባቸው እንዴ? አዎ ትክክል ነሽ። ነጮቹ ጋር ብዙ ጊዜ እድሜያቸው ገፋ ሲል ነው ፍቅራቸው እየባሰ ይመጣው። ለምንድነው ይሄ ደግሞ የሆነበት ምክንያት? ኦፍኮርስ ፍቅር አለ፣ ላቭ የሚባል ነገር አለ። ግን ነው በወጣትነት እድሜያቸው በጣም ሃርድ ወርኪንግ ናቸው እና ብዙ ጊዜ አይኖራቸውም። በቃ የሆነ ድሪማቸውን ለማሳካት ነው ብዙ ጊዜ ነጮች የሚወረጡት፣ ስትራግል ያደርጋሉ። እና ግን እድሜያቸው ትንሽ ደግሞ ገፋ ሲያደርግ ደግሞ ያው እንግዲህ እሷ እንዳለችው በጣም ኃይለኛ የሆነ የፍቅር ጊዜ ያሳልፋሉ ማለት ነው። ለዛ ነው እድሜያቸው ገፋ ሲል ብዙ ጊዜ ነጮች ላይ የሚታይ ባህሪ ነው። የገጠር ቴምር ነሽ፣ የገጠር ቴምር ነሽ፣ የገጠር ቴምር ነሽ። ያው የኔ ተስፋ መንፈስ ተሸፈጠ፣ መንፈስ ተሸፈጠ፣ መንፈስ በጣም ደስ ነው የሚለኝ፣ በጣም ደስ ይለኛል። ፈታ አድርጋችኋል ብዬ አስባለሁ። ፈታ እንዳደረጋችሁ ተስፋ አለኝ። እስኪ ቀጣይ ቪዲዮ ኖ ኖ ኖ ኖ ኖ ኖ ኖ ኖ እንግዲህ ሴት ልጅ እግሯን ካነሳች ከባድ ነው ማለት ነው። ሲትዌሽኑ ከብዷል ማለት ነው። ነገርየው ከብዷል ማለት ነው።
እንዲ አረባካችሁት እንዴ? ጸጉር አልነበር እንደምትነጫጩት? አሁን ነገር መንሳት ጀመረ። ስለ ሽሮ ሲወራ ሳሮን ትዝ የሚለው ሰው ይኖር ይችላል። ሳሮን እንግዲህ በሰሞኑ ቅበት በጥ ያለች ነው፣ ወጥጥ ያለ ቪዲዮ እኔ ለእናንተ እንኳን ላቀርበው የማልችለው ቪዲዮችን እየለቀች ነው። ይሄን ሲንተከተክ ሽሮ ከሲል ሽሮ እንደ ሳሮን ብታየው ደስ ይለኛል። እሷ ምክንያቱም እንዲህ ያለባት ስሜቷ ወይ ደስ ስትሩ ታደግተሽ ወርጣ ተርፈልሽ ነው። ከታች ምንድን ነው የማየው? ስራ ይዛል እንደ ሰውዬ። አረላሽ ስራ ነው ያዛችሁኝ። የሚታወቄ ወለታዋችሁ መሰል እናንተ ነው እኮ ስራ ይዛችኋል። አራራራ ባንዲጅ ነው እንደ ስራው። ደግሞ ይሄኛው እጅስ ለቃቂው እንጂ በሁለቱ የሚሽ አንቺ ደግሞ የመስጠት አጓጉላት ሁኚ። ምን እያደረጉ ነው ግን? የምር ይሄ ካፕል ምናምን ምናምን ነገር እየተባለ እንግዲህ ቲክታክ ላይ ዩቲዩብ ላይ እየበዙ ነው። እና እንግዲህ እነዚህም ካፕል ካፕል ጨዋታ ላይ ናቸው ብዬ አስባለሁ። እስኪ አንድ ልጨምርላችሁ። ቤቢዬ ውዬ አፈርምሻለሁ። እንደ ፍቅር ነው የማደርግሽ። እውነት እውነት የእውነቴን ነው ታንቺ ጥ ምን ወርማልችል ወንት አረግ ምን አንሽ ነው አንቺ ምን አንሽ ጋር ታታኝ ማስገብቼ ታታ አረግ አራዳረኩሽም አረግ ለሰላልሽ ምን አንቺ ወንት ምን የምስና ፈልገው ብያ ወንት ገና አለምሽ ነው ማስያሽ ቀይስ ገዛልሻለሁ ሽርበት ሰርተሻል ወንት ምን ማጣውም ቤስት በቃ ቤስት ካፕል ኦፍ ዘ ኢየር ብያቸዋል። የምር የአመቱ መጀመሪያ ምርጥ ካፕሎች ናቸው እነዚህ ሁለት ያሳያዎቹ ቪዲዮዎች ማለት ነው። እና በተለይ ያሁኑ በጣም አክሰንት ናቸው ደስ ይል ደስ ብሎኛል ምናምን ነው ደስ ያል ቀሚስ ገዛልሻለሁ ሹሩባ ተሰርተሻል። በአሁኑ ሰዓት እንደዚህ ብለህ የምታታላ ሴት እኮ የለች። ቀሚስ ገዛልሻለሁ ብለሃት አይናት ላይ ነው ወጣው። ትናንት እናቴ እንዳረገችኝ አታምንኝም። ከትላንት ወዲያ ስነሳ ፊቴ ሰውነቴ ምናምን አለርጂ ባለርጂ ሆኜ እነሳለሁ። ሶ አይ ፍሪክ አውት ሆስፒታል ሄዳለሁ። ከዛ መርፌ ኪኒ ምናምን ተብዬ ተመለሱ። ከዛ ትናንት ጠዋት ስነሳ ግንባሬ ቀንድ ላበቅል ነው መስሎኝ ምናምን ብዬ ድጋሚ ሆስፒታል ሄድኩ። ከዛ ሆስፒታል ሴት ተወከበ ምናምን መርፌ እንደ አዲስ ምናምን ኪኒ ምናምን ተባልኩ። ሰፈር ደረስ። ሰፈር ከአስፋልት እስከ ቤታችን ድረስ ያለው መንገድ ደግሞ ርዝመቱ እናቴ ለ49 ሰው ግንባሬን እየገለጠች ይዋት ምን እንደምትመስል እያለች ስታሳይ ነበር። ባይ ዘ ታይም ቤት ስንደርስ ኮምፕሊትሊ ይሄ በልጅነታችን የሚይዘን የለም ኩፍኝ ምናምን የሚባል በሽታ እንደዛ አይነት በሽታ ነው ብላ አምናለች ደምድማለች። ቤት ገባው አልጋ ላይ ተቀመጭ መውጣት የለም እንቀሳቀስ የለም ተባልኩ። ኦኬ እዛ ሞቅ ተደርጎ ቡና ተፈላ። ላይክ ፈንዲሻ ወጣን። ኬት እንዳመጣሽ ደግሞ አላውቅም። 7 ብርቱካንና 7 ሎሚ አርጋ አስቀመጠች። ሳፍ ብዬ ፈንዲሻ ላነሳሰል ታይ አይበላም ይቀመጥ ነው ምናምን ተባልኩኝ። ከዛ ጎረቤት ጋር ደወለች። ጎረቤት ደውላ እየቀለድኩ አይደለም ፖስተር ብላ ምብላ እንጠይቀቻት የጃርት እሾህ አለሽ ወይ ምን ዋት ያለኝም አለቻት። አክስቴ ጋር ደወለች።
እጃርትሽዋለሽ ወይስ ትላት ውየለኝም ሴቷ ቃሪያ ግን አለችኝ አለቻት እንድነው የተፈጠረብኝ ያለው ማለት ሚጥሚጣ ቃሪያ ነው ሴት ቃሪያ ይሆነ ነው ወይስ ለቃሪያ ጾታ ሲታደል ነው ያልነበርኩም አላቅም ሴቷ ቃሪያም ጠፋች ከዛ የሆነ ሁለት ቅጠል መጣና ከቤታችን በር ላይ በግራና በቀኝ ተደረገ ለምን አትሉኝ ጥላ እንዳያጠላብሽ ነው ተባለ At this point, I am freaking out. Whatever begin yal. Bazi biya bakas. Basil kidifin misteri yalich mam. Stara samchatal. Ani mesalin watr sara ani min aqal. Lekha gore bit qontar argish kekillat mina mina biluatal. Ni alaq. Baman korkora tataadiyachi qontar yalich difin misir malatno. Difin misiru sifela. Marit la inda taskemichu tablo yederasat mastenqeqa negrachu alchilim. ከዛ የተቀቀለበትን ውሃ በሻይ መጠጫ ቀንሳ አስቀመጠችው ማይ ላይፍ ማይ ላይፍ ዝጋቢያ በቃስ እንድፍን ምስሩ ማለት ነው በነጠላ ተከለለችና እንደዚህ ቋጥራ አመጣችና እንኪ አየሩን ብቻ ሳቢው አለችኝ አየሩና I can't stop laughing. ሰበ ልክ ሲጨርስ እንደቀዘቀዘ ሲገባት ሳና መጣችና ገለበጠችና ቢው አለች። ያረጋኝ በላው የተቀቀለበትን ውሃ ጠጣው አለች። ጠጣው ደሞ ድብም ብዝር ብዙ አልወድም ብቻ በዛ ማለ በዚህ በባህላይም በዘመናይም አልዳንኩም። It doesn't work. የዛሬ ቪዲዮ ይሄን ይመስል ነበር። በቪዲዮ ፈታ ዘንዳዎች ተስፋ አለኝ። በቀጣይ ቪዲዮ እስክንገናኝ ወዳችኋለሁ። አመሰግናለሁ። ባይ ባይ።